በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። እንደምን ቆያችሁ? እንደምን ለይሳ ደርሳችሁ? ጻድቅ አባት ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ቤተ ክርስቲያን ተነሺ ይላል። ህይወት ተገለጠ ማለት ይሻልሻል። በተገለጠ ቀን ተገለጠ እያልሽ አንቺ አሸልበሻል። ተነሺ ተነሺ። ኩልና ጥላሸት ምን አገናኛቸው? ሁለቱም አይንሽ ላይ ምንድነው ስራቸው? ማን ነው የለቀለቀሽ ያጠለሸሽ? ማን ነው መቼም ይሄ ሁሉ ተኝተሽ ነው የሆነው? ኳሽን ትተሹ መንፈሱን ትተሹ አጊጠሽ በሌላ ፊትሽ ተጨማደው ሙሽራው ሲመጣ እንዳታፍሪ ኋላ። ተነሺ ተነሺ። ከዓለም ጋር ምን አለሽ? ተወዳጀሽሳ ጉርብትና በዛሽ። እቃስ ከመዋዋስ ደርሰሻል። ከቤቷ ማጀቷ ጉድ ጉድ ማለት አብዝተሻል። አደራሽን ትተሽ ተልኮሽን ትተሽ ስራ አለብሽ እኮ። ከሞት ደጃፍ ቆሞ ዳማ ከሴ ለማኝ ትውልድ ከደጃ አለ። መድኃኒት ናፋቂ በገዳይ የማር መርዝ ወዶ የታለለ በመርዶ የሚሸልል ምስራች የሚያስነባው በኖሩ የሚፎክር ስህተት የሚያስመካው ለብርሃን ጨፍኖ በጨለማው መሃል በከንቱ የሚለፋ በሸንበቆ ምርኩዝ ቁልቁል የሚዳፋ ምስኪን ከደጃለ አንቺ ተኝተሻል። ግን መድኃኒት ተወልዶ ማንም ታሞ እንዳይሞት አደራ ይዘሻል። ተነሽ ተነሺ ተነሺ። መጋቢሽ በማን ነው የሚመገብልሽ? ከማን ነው ቀለቡ? ብሉ ሲል በመዋል በመጣራት ብዛት እንዳይብስ ርሃቡ። ዘማሪሽ ለመሳሪያ ቅኝት የሚጨነቀውን ያህል ለመንፈሱ ቅኝት ስፍራ ካላገኘ በህልውና ውስጥ ጠልቆ ካልተገኘ ለድምፁ ከፍታ ለድምፁ ዝቅታ ከተቆጣጠረ ይህ ከተደነቀ ከጸጋው እንዳይወርድ እንዲቆጣጠረው መንፈስ ካልጠየቀ ይተው ጥቂት ይረፍ እንጂ ለምን ይልፋ ላስመልክ እያለ ካምልኮ ከጠፋ። ስለዚህ ተነሺ ተነሺ። የተወለደውን ታሪክ እንዳይደለ ለትውልድ አድርሺ። ህይወት ተገለጠ ማለትን አትርሺ። ተነሺ ጥበበኛሽ እንደው ጥበቡ እንዲሆኗል። ጥበበኛሽ እንደው ጥበቡ እንዲሆኗል። የቃላት አክርማ ሲሰነጥቅ መዋል የፊደል ሰበዞች ሲሰካኩ ማደር ቅኔ ሊሉት ሚስጥር ሐሳብ እየሰፉ ሐረግን መሰደር በሾለ የእውቀት ወስፌ መሃል እየበሱ በተመስጦ ውሃ ስንደዶ ያራሱ አንዳች ሰፌድ መስራት ለአንዳች ማበጠሪያ ለራስ ሳይሰሩ ሳይጠሩ ማጣሪያ ጥበብ ይሆናል ጥበብ ይሆናል። መንፈስ ባልፈተነው ብዕር ጽፎ ማድመቅ በብዕር መኮነን በብዕር ማጽደቅ በብዕር ትንኮሳ በብዕር ሙገሳ ጥበብ ይሆናል። ለኃጢአት ሞቻለሁ የለሁም ያሉ እጆች ይንቀሳቀሳሉ።
ታምር ነው እንጂ የሞተ ተነሳ ያያቱን ገዳይ ያጎቱን ጠበኛ በብዕር አወሳ እንኳንቺ ተኝተሽ እንኳንቺ ተኝተሽ ጠቢብ ያስብል እንጂ አሪዮስ ፋጎስ እንኳን ለጥቅም አትልም ባዲስ ቪው ተሞልቷል ጠቢብ ስለመባል ቃሉን መፈላሰፍ እይታዬ ይሉት ሌላ ፈሊጥ መጥቷል ጥበቤ ሆኗል አንቺ ተኝተሽ በረት መወለዱን በግርግም ማደሩን የትህትናን ነገር እያወራን ፍቅሩን እኛ ግን ሽንገላ በሚያምር ፈገግታ እጅን ወደ ኋላ ልክ እጅን ደመንሳት ኋላ ክፉ አንግቦ ባሰት ሳቅ ማስረሳት በትህትና ለምድ አንገት ሰብሮ ማሴር ይፍቱኝ ሊሉ ጎንበስ ይፍታ ሲሉ ማሰር እንኳንቺ ተኝተሽ ፍቅርም ይሆናል ፍቅር ሳቦ ሃያል መንበሩ ይያሉ ተወለደ ይያሉ አዋጅ ያወጁ እንዴት ተተኝቶ በአል ይደረጋል እንዴት ተወለደ የረኞቹ ደስታ እንደ ዘመን ታሪክ ተወሶ ይታለፋል ህይወት ተገለጠ ማለት ይሻልሻል በተገለጠ ቀን ተገለጠ ይያልሽ አንቻ ሸልበሻል ተነሺ ተነሺ ኩልና ጥላሸት ምን አገናኛቸው ሁለቱም አይንሽ ላይ ምንድነው ስራቸው ማን ነው ለቀለቀሽ ያጠለሸሽ ማን ነው መቼ ምን ሁሉ ተኝተሽ ነው ሆነው ኳይሽን ትተሹ መንፈሱን ትተሹ አጊጠሽ በሌላ ፊትሽ ተጨማዶ ሙሽራሽ ሲመጣ እንዳታፍሪ ኋላ ተነሺ ተነሺ በቀራኒው አምባ የታየችው ጮራ የፍቅር ወገግታ ፍቅርም እንደዚህ ነው የተመዘዘች ጥክስ ሆና አቀርታ የርብቃ ልጆች ጭራሽ ጠናባቸው ግፊያቸው በርትቷል አንዱ አንዱን ተረከስ ይዞ ይጎትታል አንዱ በመስር ወጥ ወንድም ማሰናከል አንዱ ብክሩናውን ስለወጥ ማቃለል ጥበብሽን ትተሽ ጥበብ ይሆናል ጥበቡ ተረስቶ ተነሽ እንጂ ውቢት ምን ነው አንቺ ያለሽ ምን ነው እግራ ጠረሽ ተውለድ የዛገ መልክ የቀየረ ያለለቀስተኛ ሙሾ የወረደ ያለለቀስተኛ የሳቅ ሙሾ ወርዶ ሞቶ እየኖረ ገና ክባሪ ዘፋኝ የገና ሰካሪ እሰይ ተወለደ ቅኔ የሚያዘንብ ትህትናን ዘካሪ ግን ያልተወለደ መምጣቱ ያልገባው ዙሪያሽ ተሰድሮ አንቺ ዘግይተሻል አንቺ ዘግይተሻል ስራ ጨረስሽ እንዴ ያንቺም ጥረት አለው ወይስ በጀት መዝጊያ ምን ገጠመሽ ውዲት ተልኮ ማዘንጊያ ተነሽ ምን ነው አንቺ ፈዘሽ ተወለደ ይያሉ ላልተወለዱቱ ህይወት ተቀለጠ በይና አውጂ እንጂ አምባሳደሪቱ ተነሽ መድረክሽን ምን ሞላው መባረክ በዳቦ በሚያልፈው ሲለካ በአደባባይሽ ላይ በልተውት ሚያስርበው እንጀራ ሲቦካ ምድር ሲሸት ሰፈር ሲቀነቀን የት ነሽ ባንቺ ዛሬ የት ነሽ በራስሽ ቀን ተነሽ ህይወት ተገለጠ ማለት ይሻልሻል በተገለጠ ቀን ተገለጠ ይያልሽ አንቺ አሸልበሻል
ትውልድ ተጠብጥቦ ሲጠፋበት ውሉ ይሄም ለበጎ ነው ትጠቅሻለሻሉ። ለበጎ ነው ለበጎ ነው ይዞ የበጉን በጎነት ከልለሽበታል። በጎን እንዳይይ ዘግይተሽበታል። ተነሽ ሙሽሪቱ መዳን ቀሎባቸው ጭራሽ ላልዳኑቱ። ተነሽ ተወልዷልን አውቀው ጭራሽ ላልዳኑቱ። መዳን ይሄ ሆኗል በአጎንባሽ እናት ወገብ ላይ መሳለቅ፣ ምርኩዝ እንቺ ብሎ መነጽርን መንጠቅ፣ ደግፎ እንደ ማስኬት መቀነት ከልክሎ፣ ይድፋሽ እንደ ማለት ይማርሽም ብሎ፣ መድኃኒት ከልክሎ አብሮ ከንፈር መምጠጥ፣ ኢየሱስን ነፍጎ ባልዳነ ማላገጥ፣ ድኛለው እያሉ ለሙም አለማዘን መዳኔ ሆኗል። እንኳን ሲተኝተሽ ተነሽ እውቀቴ ሆኗል እውቀቴ ሆኗል። የራሱን አዝመራ ወፍ እያስለቀመ የሌሎች ማሳ ዳር ሊያበር የከተመ ከእጁ የገባው ወንጭፍ ተሸክሞ ጠጠርን ፍለጋ ማርስ ላይ ማንጋጠጥ ወደ ምድር ማየት ለማጎንበስ ደክሞ ሰማይ ብናይ እንኳን ዝናቡን ሽተን እንጂ አዝናቢ ተረስቷል። ቃርሚያው ይኑር እንጂ ቦይስ ተዘንግቷል። አንቺ የት ሄደሽ ነው ይሄ ሁሉ ሲሆን አምባሳደሪቱ በዘር ስትናወጥ ስትታወቅ ስትናጥ ምድሪቱ ተደላድሎ አመስ የክፋት አጎዛ መሬት ላይ ተነጥፎ የአንቺዎች ሲናጉ ካላመኑት አልፎ አንቺ ግን ሕይወት ተገለጠ ማለት ይሻልሻል። በተገለጠ ቀን ተገለጠ እያልሽ አንቺ አሸልበሻል። እኮ ተነሺ እኮ ተነሺ። ኩልና ጥላሸት ምን አገናኛቸው? ሁለቱ ዓይንሽ ላይ ምንድነው ስራቸው? ማን የለቀለቀሽ ያጠለሸሽ ማን ነው? መቼም ይሄ ሁሉ ተኝተሽ ነው የሆነው። ኳይሽን ትተሹ መንፈሱን ትተሹ አጊጠሽ በሌላ ፊትሽ ተጨማዶ ሙሽራሽ ሲመጣ እንዳታፍሪ ኋላ ተነሺ። ጲላጦሳዊነት እውነትን እያዩ እውነትን ጥየቃ ለክብር ከፍታ ፍትህ ተጨፍልቃ ስለ ዙፋን ሙቀት ሀቅ ብርድ መቷት ስለ ስልጣን እድሜ ሐሰት አጭር ቀጭቷት በፍትሃት ምርጫ ወንበዴ ይመረጣል። ገዳዩ ተፈቶ ፍቅር ላይ ተቆርጧል። ፍቅርን ስቅላት እውነትን ስቅላት ይሄ ነው በዓለም ይህ ብቻ ነው ያላት። ከምስኪን እምባ ጋር የምትወርሮ ተጨምቃ ስትወጣ ክንፍ አውጥታ ኖሮ ክንፏ ሰማይ ሄደች ሰማይ ወጣች በራ አንኳኳ ችራማ ዋይታ በረከተ እየየ ተሰማ። ተነሺ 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 ጀግኒቱ ስራሽን አትርሺ። ተናጠቂ ካለ ምርኮን አስመልሺ። ጨረስሽ እንዴ ስራ ምን ነው ተደላደልሽ መተኛትሽ በዛ በዚህ ባውሬ ዘመን ቸላልሽ እንደዋዛ። በበር ነው ያለው ሊመጣ ነው በሩ ቀድመው የገቡትን ሊወስድ ወደ ክብሩ። ልጁን እንዲመስል የሞተለት ሁሉ መልኩ ጠፍቶበታል። መልክ ቢኖርስ መልክ በምን ይታያል? ይመርስ ያስጠላስ መስታወት እንደሆን ሆኗል አሉ ትራስ። ተነሺ ከገንዳ የተጣለ በእጇ አንስቶ ጎርሶ ሲጎርስ የነካውን አፉ ላይ እያየው ጌታን አልበላሁም ብሎ ይመልልኛል። ልክ ነው አልበላም፣ ጌታንም አልበላም ያስታውቅበታል። ዋናው ምግብ ቀርቦ የገንዳው ናፍቆታል። ለዚህም አልቅሺ ግፍ በግፍ ደግሳ ለምትጣራ ዓለም ከፍሪዳው በቀር የመርዟ ማርከሻ ምንም ነገር የለም። እጅሽ ከምን ውዲት እጅሽ ላይ ምን አለ? የፈርዖን ጠንቋዮች ሜዳውን ሲሞሉ እባቡን መርገጽሽን እንዴት ተረስቶ ነው በእባብ መሸለሉ? የያዝሽው መድኃኒት ራስሽ ኢየሱስ ቀጥቅጦ ጥሎታል።
እንኳን ጥንቆላውን ጠንቋዮቹን እንኳን ይቷቸው ይመስል የታዘዙለትን ሞትንም ገሎታል። እና ታዲያ እራስሽ ያለ አንቺ ወዴት አለሽ? ስራሽን ረሳሽ? ተነሺ ተነሺ፣ ህይወት ተገለጠ ማለት ይሻልሻል። በተገለጠ ቀን ተገለጠ እያልሽ አንቺ አሸልበሻል። ኩልና ጥላሸት ምን አገናኛቸው? ሁለቱም አይንሽ ላይ ምንድነው ስራቸው? ማን ነው የለቀለቀሽ ያጠለሸሽ? ማን ነው? መቼም ይሄ ሁሉ ተኝተሽ ነው የሆነው። ጓይሽን ትተሽ መንፈሱን ትተሽ አጊጠሽ በሌላ ፊትሽ ተጨማዶ ሙሽራሽ ሲመጣ እንዳታፍሪ ኋላ። ተነሺ ተነሺ ተነሽ ሙሽሪቱ፣ ተወልዷልን አውቀው ላልተወለዱቱ። ተነሽ አንቺ ባላደራ አምባሳደሪቱ። Thank you.